سلام سلام ودي شانل شو تكتاي سلام تينا استلنج اندمنا ناتشو سلام ناتشو اهلن اهلن او زاري يا كريم الله شو يقول لك شو تيجي كيو ناون كات زت اني من دنو يميلون لما ملس ناو بما جمع راجل لك انا شو ناتشو ناتشو شانل ناتشو سبسكرايب اند تارجو نجا بزالنا ولا شو مدمو كومنت لا تيجي كلا شو تيجيكو استيتا شو ستون شيرم لايك مارجو سلازيون እንጀምራለን ቅጽ 9 ምንድነው የሚለውን ቀጥለን እናብራራለን አው እንደምታዩት ነው ቅጽ 9 ይባላል ምን ይላል አጠቃላይ ሲጀምር ነው መታመጡት ከመትኖሩበት ቀበሌ ነው አስሞልታችሁ መታመጡት የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን የ2080 እና የ46 ጋራ መኖሪያ ተጠቃሚ አሟልቶ መምጣት ያለባቸው ሁኔታዎችን የሚገልጽ ቅጽ 9 መሙያ ነው የሚለው ስለዚህ እንደምታዩት ነው ከየወረዳችሁ ነው የምታመጡት ይሄ ግልጽ ነው ወረዳችሁ ለሄዳችሁ የምትጠይቁት ቅጽ ነው ስለዚህ ያንዳንዱ ነው ነኝ አንደኛው የተጠቃሚው ሙሉ ስምና አድራሻ ይላል ስለዚህ እዚህ ጋር ስም ያባት ስም የአያት ስም ከነና ይኖርበት የነበረው ክፍለ ከተማ ወረዳ የቤት ቁጥር ይላል የገረመ ቤት ደግሞ የደረሳችሁ የት ክፍለ ከተማ ነው ወረዳው ሳይቱን ብሎክ የቤት ቁጥር ትገልጻላችሁ ሳይት ሲባል ለምሳሌ ቦሌ አራብሳ ፉሪ ወይ ሴት ነው የሚገኛ ክፍለ ከተማውን በሻሌ ነው የት ነው ክፍለ ከተማውን ማወቅ አለባችሁ የሱን አድራሻ ነው እዚህ ጋር መትገልጹት የያንዳንዱ ወረዳ ይለያያል ይሄም በደንብ ከጣው ከደረሳችሁ ስም ዝርዝር ላይ ማየት ይችላልላችሁ ሌላው የገብቻውን ይታይላል ያገባ ወይም ያገባች ያላገባ ያላገባች የፈታ ወይስ የፈታች በሞት የተለየ ወይስ የተለየች የሚለው እያንዳንዱ ለይታችሁ ቲክ ይደረጋል ለይታችሁ አንዱ ላይ ቲክ ታረጋላችሁ ካራቱ አንዱ መርጣችሁ እና ያገባ ወይም ያገባች ከሆነ የባለቤቱን ወይም የባለቤቷን የጋብቻ ፎቶኮፒ ማያያዝ ያስፈልጋል ባትደርጉ ሆናችሁ የትዳር ጓደኛችሁን ፎቶ ማያያዝ ኮፒ ማያያዝ ያስፈልጋል የትዳር ማስረጃ ሲቀጥል ደግሞ የትዳር አጋር ስም የአባቱን ስም የአባቷን ስም የአያት አያቶቹን ስም አድራሻቸውን ክፍለ ከተማ ወረዳ የቤት ቁጥር የቤት ሁኔታ እነዚህ መያያዝ አለ ሌላው ያላገባ ከሆነ 2.3 ላይ ምን ይላል ያላገባ ከሆነ 6 ወር ያልሞላው ያላገባ ሰርቲፊኬት ማያያዝ ያስፈልጋል ያለገባችሁ ከሆናችሁ 6 ወር ያላለፈ ያለገባ ማስረጃ ማያያዝ ያስፈልጋል ሶስተኛው ስለሚኖርበት ቤት ሁኔታ መረጃ ይላል ምን አይነት ቤት ነው የመንግስት ቤት ነው ወይስ የቀበሌ ቤት ጥገኛ ሆኖ ነው የግል ቤት ነው የሚኖረው የፌደራል ቤቶች ኮርፖሬሽን ቤት ውስጥ ነው የሚኖረው ወይስ የግለሰብ ቤት ተከራይቶ ነው የሚኖረው ከነዚህ ውስጥ አንዱን መብለጥ ያስፈልጋል ያው ይታወቃል አብዛኛው ሰው የግል ቤት ተከራይቶ እንደሚኖር ስለዚህ እሱን ከሆነ እሱ ተጠቅሳላችሁ የተወሰነ ሰው ጥገኛ ሆኖ ይኖራል እሱንም ከሆነ እሱ ወይ ደሞ የቀበሌ ቤት ከሆነም የመንግስት ቤት ከሆነም እሱ ላይ ቲክ ማድረግ ያስፈልጋል ስለዚህ ከነዚህ ውስጥ አንዱን መምለጥ ያስፈልጋል ወይ ደሞ ሌላው 3.2 ይላል የግል ከተባለ የቤት ቁጥሩ ይገለጽ ይላል ስለዚህ የግል ቤት ካላችሁ የቤት ቁጥሩን መግለጽ አለባችሁ ሙሉ አድራሻው ለክፍለ ደግሞ የቤት ቁጥሩን መግለጽ አለባችሁ ሌላም ካለ ደግሞ በሌላ ሁኔታ የምትኖሩ እንግዲህ ከነዚህ ውስጥ ውጭ ያለ ካለ ይገለጻል ማለት ነው እነዚህን ትሞላላችሁ በመቀጠል አራተኛ ላይ ምን ይላል በመመሪያ ቁጥር 3/2011 ክፍል 5 አንቀጽ 20 ንዑስ አንቀጽ 5 በራሱ ሆነ በትዳር ጓደኛው ስም የመኖሪያ ቤት ወይም የመኖሪያ ቤት መስሪያ ቦታ የሌለ ወይንም ከ1997 ዓ.ም በኋላ ቤት ኖሮት በሽያጭ ወይም በስጦታ ለሶስተኛ ወገን ያላስተላለፈ
በተጨማሪም የመንግስት ቤት ተከራይቶ እየኖረ ያለ ከሆነም በእጣ የደረሰውን ቤት ሲረከብ ቤቱን ለአስተዳደሩ እንደሚያስረክብ ግዴታ የገባበትን ማስረጃ ማቅረብ ይኖርበታል ይላል። አምስተኛ ይህ ቅጽ ባለጉዳዩ ባመለከቱበት ዕለት ተሞልቶ መላክ ይኖርበታል ይላል። አዎ ይሄኛው ግን ማለት አስሞልቶ የወሰደ ሰው በወረፋቸው መሰረት ታመጣላችሁ የተባለው መሰረት እንዴት እንደሚያደርጉ ግልጽ አይደለም። የቤተሰባዊ ስለዚህ ምን ማድረግ አለበት? ምሳሌ ስም፣ ቀን፣ ፊርማ፣ የባለሙያውም ስም፣ ፊርማ፣ ቀን ያስፈልጋል። መረጃውን የሞላው ባለሙያ ማለት ነው እና መረጃውን ያረጋገጠው ማለት ስም፣ ፊርማ እና ቀን ያስፈልጋል። መጨረሻ ላይ ምን ይላል? ማሳሰቢያ፣ ይህ ቅጽ በሁለት ኮፒ የሚዘጋጅ ሲሆን አንደኛው ኮፒ ለቤቶች ልማት ኮርፖሬሽን ይላካል። ሁለተኛው ኮፒ ወረዳ ቤቶች አስተዳደር ጽሕፈት ቤት ይቀራል። ሁለተኛው ያው የሚቀረው መጀመሪያ ቅጽ ዘጠኝ ይሄንን የሚሞላላችሁ ወረዳ ማለት ነው፣ እዛ ነው የሚቀረው ሁለተኛው ኮፒ። አንዱ ኮፒ ለራሱ አስቀርቶ አንዱ ኮፒ ለእናንተ የሰጣችሁና አንደኛውን ኮፒ ለቤቶች ኮርፖሬሽን እንዲላክ ይሄ ክፍለ ከተማ ቤቶች ልማት ኮርፖሬሽን አምጥታችሁ የምትሰጡት ነው። መቀጠል ምን ይላል? ይህ ቅጽ ባለጉዳዩ ቅጹን ከወሰደበት ቀን ጀምሮ በአምስት ቀናት ውስጥ ተሞልቶ በፖስታ ታሽጎ መቅረብ ይኖርበታል ይላል። ያው ይህንን እንዳልኳችሁ ነው፣ አስሞልታችሁ ስትሄዱ በወረፋችሁ ስትመጡ ነው የምትስተናግዱት ተብለናል የምትሉ ሰዎች ስላሉ ይህንን በደንብ ተከታታችሁ ብታጣሩ ይመከራል። ማለት አምስት ቀን ምናምን እያሉ ስለሆነ ተከታትላችሁ መቀበል ይገባችኋል፣ መጠየቅ አለባችሁ። ስለዚህ ይሄንን አጠቃላይ ዘጠኝ ይሄንን ይመስላል። ከላይ እስከታች ማየት ትችላላችሁ። እዛው አለመኖሩን ስማችሁ አለመኖሩን ከተስማችሁ በፊት አለመሰራችሁን እኝንኝን አጣርቶ የሚሰጣችሁ ወረዳው ስለሆነ እቺ ፎርም ከሞታ ታሽጋ ከወረዳው ወደ ክፍለ ከተማ የምትላክ ናት። እና በአጠቃላይ ቅጽጠኝ ይሄንን ይመስላል። ሌላ አዲስ መረጃ ሲኖር እናቀርባለን። አዎ ይህንን ቻናል ሰብስክራይብ አድርጉና መከታተል ትችላላችሁ። ሁሉ ቪዲዮችንም ላይክ አድርጉ፣ ሼር አድርጉ መረጃው ላድረሳቸው። በመቀጠል ሌላ መረጃዎችን ሁሉ ጊዜ እንደምንለው እናቀርባለን። ሰብስክራይብ ላይክ አድርጉ።